እንዴት አደራችሁ? የታለ እጃችሁ? አሰሙት ግን ደለም እጃችሁን አሰሙ። የታለ ልልታ? የታለ ልልታ? እስቲ አንድ ጊዜ እኔስ ድንግልን ወዳታለሁ። እኔስ ድንግልን ወዳታለሁ። እንዴ አመስግኑ። እወዳታለሁ ወዳታለሁ ድንግል ማርያም እላታለሁ። ከወደድካት አጨብጭባ፣ ከወደድሻት እልልበያ፣ ከወደድካት አመስግና። እኔስ ለታቦት ሥራ አለብኝ። እኔስ ለታቦት ሥራ አለብኝ። አንድ ጊዜ እሥራ አለብኝ፣ ሥራ አለብኝ። ከእጨጌ ተልኮብኝ፣ ከዮሐንስ እስቲ ተልኮብኝ፣ ከጻድቁ ተልኮብኝ፣ ከአርሴማ ተልኮብኝ። እኔስ ለታቦት ሥራ አለብኝ። ሞቅ አርጉት። እኔስ ለታቦት ሥራ አለብኝ። ይበቃል። ሶስት እንደዚህ የቤተ ክርስቲያን ልጆች ከካንሰር በሽታ ተፈውሰዋል። እልል ብላችሁ አመስግኑላቸው። ባልና ሚስት ነበሩ። ሁለቱም በአንድ ሰዓትና በአንድ በዛ በደቂቃ ውስጥ ከአልጋ ላይ መነሳት አቃተን፣ ሁለታችንም ታመምን ነው የሚሉት። የጻድቁ እጨጌ ዮሐንስ ወዳጆች ነን። ከዛ በኋላ ለጻድቁ ነገር ናቸው ልጆቻችን ልከን ጸበላቸውን አስመጥተን ተጠመቅን። በሁለታችን በባልና ሚስት ላይ የነበረውን መንፈስ ጻድቁ እጨጌ ዮሐንስ ገላግለውን ይኸው ለምስክርነት በቅተናል ይላሉ። ልብላችሁ እግዚአብሔርን አመስግኑላቸው። ሌላ ሁለት ባልና ሚስቶች ነን፣ በጣም እንዋደዳለን። ነገር ግን ቁልቢ ገብርኤል ለንግስ ሄደን ተጣላናል። በቃ ሁለታችንም ተጣልተን ተለያይተን እኔ ሀረር ቀረሁኝ፣ እሱ ጥሎኝ ሄደ። ራሴን አላውቀው ነበረ። ለጻድቁ ነገርኳቸው። ምን ሆነን ነው የተጣላ ነው? እንግዲህ የጻድቁ ወዳጅ ናቸው። ለጻድቁ ነገር ናቸው። እዛው ቁልቢ ገብርኤል ተወቃቅሰን ተገናኝተን ተነጋግረን ይኸው ዛሬ በፍቅርና በሰላም እንገኛለን ብለዋል። ልብላችሁ እግዚአብሔርን አመስግኑላቸው። ማን ነው ስምሽ? ክርስትና ስም ወለተ ማርያም ትባላለች። ባለቤቷ በካንሰር በሽታ ተይዞባት ነበር። የልጆቹ አባት ልጆች አሏቸው። አንድ ልጅ አለን፣ ወደፊት ደግሞ ሶስት ልጅ ይሰጧቸዋል፣ አትጠራጠሩ። ለጻድቁ ነገር ናቸው። ጻድቁ ጸረ ካንሰር ናቸው ብለው ቋንቋዬ ነሽ ወይም የዚህ ቦታ በእውነቱ እዚህ ያደረሱት ወንድማችን ዘማሪ መዋዘ ስባት ዘማሪ ልዑል ሰገድ ጸረ ካንሰር ብለዋቸዋል። በጣም የሚገርም አሁን እልል በሉና እግዚአብሔርን አመስግኑ። አሁን ቤተ ክርስቲያን ግቢ ውስጥ ከአምስት ሰው በላይ ካንሰር ተይዞ ሱባ ይዘው እየተጠመቁ ነው። ለውጥ እያመጡ ነው። ይገርማቸዋል። ላይ ሄዳችሁ ብታዩ እልል በሉና እግዚአብሔርን አመስግኑ። ለጻድቁ ነገር ናቸው ከካንሰር ተፈውሶልኛል ባለቤቴ ነው ብትለው እልል በሉላቸው። ለእኔ የደረሱ ለእናንተ የሚደረሱላችሁስ ብላ 3000 ብርና ጥላ አስገብታለች። እልል ብላችሁ እግዚአብሔርን አመስግኑልኝ። አመተ ገብርኤል እባላለሁ ነው የምትለው እህታችን። ከአሜሪካን ሀገር ነው። በጣም ከፍተኛ ችግር ነበረብኝ፣ ሁለት ችግሮች። ለጻድቁ ነገርኳቸው። አንደኛውን ችግር በአሜሪካን ሀገር ፈቱልኝ፣ አንደኛውን ችግር ደግሞ እንደሚፈቱልኝ ተስፋ አደርጋለሁ ብላ 10000 ብር ልካለች። እልል ብላችሁ እግዚአብሔርን አመስግኑላት። እኔ አጠር አድርገሽ እሺ። ጻድቁ ያደረጉልኝ ታምር ምንድነው? ልጅ የለንም የነበርና ልጅ ስለሰጠን አመስግኑልኝ። ብዙ ነው ግን ያደረገልን ነገር ባጭሩ ብዬ ነው ምስክርነታቸው። እልል በሉላቸው፣ እልል በሉላቸው። ልጅ የለንም ነበረ፣ ልጅ ሰጥተውናል ጻድቁ። በጣም ብዙ ነገር ነው ያደረጉልን፣ ሰዓት ስለሌለ እሳቸው ያውቁታል ብላ እንዲሁ ተናግራለች። ሌላው እውነቴን ነው የምላችሁ፣ አንዲት ልጅም እዚህ ጋር አሁን የላከች ባል አግብቼ ከጎረቤታችን አንዲት እናት አሉ። በሀገራችን ያው አሽሙር ይባላል አይደለ? በሁለተኛ ወገን መናገር ይባላል አማርኛ ስንማር። እና ስወጣና ስገባ አረ ይቺ በቅሎ በቅሎዋን አባራት ይላሉ አሉ በአሽሙር። እኔ መንካታቸው ነው በጣም ይሰማኝ ነበረ፣ አዝናለዋል። ባለቤቴ ደግሞ ይሳቀቃል፣ እኔ አይዞ ስለው ይሳቀቃል። ጻድቁ ጋር መጣን፣
ጻድቁ ጨቄ ዮሐንስ ከኚህ እናት መሳለቅ አድነው ልጅ ሰጥተውኛል ትላለች። እልል በሉላቸው፣ እዚህ ላይ አለ። እልል በሉና እግዚአብሔርን አመስግኑላቸው። እውላቸው ከባለቤቴ ጋር ተጣልተን ነበረ። እንደው ሴቶች ነው መሰለህ የምታስቸግሩት አይደለ? እኔ ነኝ አስቸጋሪ አለው። እግዚአብሔር አመስግኑለት፣ አመስግኑለት። እኔ ነኝ አስቸጋሪውኝ። ማታ ታመሻለህ እንዴ? የወንድ ባህሪ አስቸጋሪ አይደል? እና እግዚአብሔር ይመስገን። ለዛውም በፌስቡክ ነው ያየሁትና ወደ ጨጌ ሂጄ ጸልዬ ከዛ በኋላ እግዚአብሔር ያው አስታርቀውን እቺ ልጅንም ሰጠውን ለእሳቸው ስም እንግዲህ ቤተክርስቲያንንም እቺ ሀገር እንድታገለግል እኔም እንዳያሳድጉልኝ ፍጻሜ እንዳያሳምርልን እንዲሁም በዛው ስኮላርሺፕ እግዚአብሔር አቡነ ጨጌ ዮሐንስ ዶክመንቴን ይዤ ሂጄ ሁሉንም ፈጽሞልኝ አሁን በዚህ ዓመት ግራጁዌት አደርጋለሁ ማስተር ሴ እንዲሁ እዛ ሁኜ እያለሁ እግዚአብሔር ወይ ፍጻሜን አሳምርልኝ ብያቸው እንግዲህ ያው ለአቡነ ጨጌ ዮሐንስ ነው ዛሬ የምናገረው። ለመላ ቤተሰቦቼ እኔንም ጨምሮ ሁለት ልጆቼና ባለቤቴን ዲቪ ደርሶን ዲቪም ያው ሞልቼ የጠበቁ ነው። የአቡነ ጨጌ ዮሐንስ ብዙ ነው። አሁንም ፍጻሜ ያሳምርልን በሉ። የእህቶቼም ቤተሰብ ችግር ስላለ ፍጻሜ እንዳሳምርልን። ያው ወንጣት ነው እንግዲህ እውነቴን ነው። ኃጢአትን ማመን ልጅ የለኝም ነበረ፣ ልጅ ሰጥተውኛል። ምጥ ይዞኝ ነበረ፣ ምጡንም አስተካክለው ይኸው ልጆ ልጅ አለው ብላለች። እልል በሉላትና እግዚአብሔርን አመስግኑላት። ታላቁ አባታችን አባ መንግስት አብ ተገኝተዋል። እልል በሉ አንድ ጊዜ እልል በሉ። እሺ እሺ እሺ። ጥላ አስገብታለች። ሌላው 17 የሚሆኑ ወጣቶች በጻድቁ ጨጌ ዮሐንስ አማላጅነት በጸበላቸው ከጫት ከሲጋራ ከሽሻ ከዝሙት ተላቀናል ብለው ጽፈዋል። እልል በሉላቸው፣ እልል በሉላቸው፣ እልል በሉላቸው። ወጣቶች የቤተ ክርስቲያን ተረካቢዎች በዚህ ቦታ ተገኝተው ጸልየው ከተለያየ ቦታ የመጡ እግዚአብሔር ወደ ለቤተ ክርስቲያን አብቅቶልናል። ልብላችሁ እግዚአብሔርን አመስግኑ። 9 እናቶች እና አባቶች ከወገብ ህመም፣ ወገብ የሚባል በሽታ ብዙ ጊዜ ይኸው ወረቀቱ እንዳለሱ ነው፣ ተፈውሰናል በጻድቁ ብለዋል። ልብላችሁ እግዚአብሔርን አመስግኑልን። 6 የቤተ ክርስቲያናችን ልጆች ከጨጓራ ህመም ተፈውሰዋል በጻድቁ። ልብላችሁ እግዚአብሔርን አመስግኑላቸው። ፍቅርተ ገብርኤልና አጸደ ማርያም ከአሜሪካን ሀገር እዛው ባለንበት ለጻድቁ ነገር ናቸው። በጣም ከፍተኛ ጉዳይ ነበረብን፣ ያንን ፈጸሙልን። እንደዚሁም እናታችን ወለተ ማርያም ይባላሉ፣ ነፍስ ይማርልን በሉ። አሁን ከአሜሪካን ሀገር በደብሩ ባንክ 18,000 ብር አስገብተናል፣ ወደፊት ደግሞ 20,000 ብር እናመጣለን ብለዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። ስራ የሌላቸው የሚጨነቁ ወጣቶች ከቤት ሲወጡና ሲገቡ ያስተማሯቸው እናቶቻቸውና አባቶቻቸውን ሲያዩ የሚደነግጡ 10 ወጣቶች በጻድቁ ጨጌ ዮሐንስ ስራ አግኝተዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። ልጅ የታመመባቸው እናቶች ለጻድቁ ነግረው 3 እናቶች ልጆቻቸው ተፈውሰውላቸዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። ሌላው እኔ ማን እንደላከ አላቅም፣ ሰንበት ትምህርት ቤታችን ይላል። እንደው አላድግ እያለ አስቸግሮ ነበረ፣ ለጻድቁ ነገርኳቸው። እንደ ማንኛውም ሰንበት ትምህርት ቤት እንዲሆን ብዬ ተማጸንኩኝ። ይኸው ሰንበት ትምህርት ቤታችን አድጓል ይላሉ። እልል ብላችሁ እግዚአብሔርን አመስግኑላቸው። አደል እንዴ? መሰረት እዚህ ጋር ትታያለች። የደብረ ቀራኒዮ ሰንበት ተማሪ ነች። እዚህ ጋም አለ። በአዲስ አበባ ሀገረ ስብከት ለመጀመሪያ ጊዜ የተመሰረተ ደብር ታውቁታላችሁ አደል? የዛ ሰንበት ተማሪ ነች። ብዙ ልጆች አሉ። እንግዲህ ቋንቋ የነሽ ሚዲያን በእጅጉ ዘማ ሉል ሰገድን ማያውቃለ እንዴ? አንዴ አመስግኑልኝ እስቲ ወንድማችን። ይህም ቤተ ክርስቲያን ለዚህ እንዲደርስ በሚዲያው እየሰራ 5 ሳንቲም አይቀበልም። አይገርማችሁ? ይህንን ላደረገልን እዚህም ያሉ ሚዲያዎች መልካም ያደረጉትን ሁሉ እግዚአብሔር አምላክ ይጠብቅልን ይባርክልን። ምንድን ነው ባጭሩ? ልጃቸው ትምህርት ቤት ስትሄድ አይና ይከልላታል። ክሳት ማር ተሽሏታል። አሁን ትምህርትም ፈተና ማለፍ ያለሁ እና መቶ ልጆት ነ እዚህ ጋር አለች። እቺ ልጅ ና የሚጣየ ነ ሚቸ የሚጣ ይባላል። እቺ ልጅ ትምህርት ቤት ስትሄድ አይኗን ይከልላታል እንዳትማር። ገና ልጅ ናት። የወደፊቱ የቤተ ክርስቲያን የሀገር ተረካቢ ናት። ና ለጻድቁ ነገረቻቸው። ፈተናም አለፍሽ አይደል? ከፈተናም አልፋለች። ይኸው ልጃችን 100 ብር አምጥታለች። እልል ብላችሁ እግዚአብሔርን አመስግኑ። የፍርድ ቤት ጉዳይ ነበረብኝ። የጻድቁን ስላይዛ ከፍርድ ቤት ዳኛ ሆነው ቁጭ ብለው ዳኛ ወንበር ላይ ጻድቁ ፈረዱልኝ ነው የምትለው። እልል ብላችሁ እግዚአብሔርን አመስግኑላት። ጥላ አምጥታለች። መጨረሻውን ያሳምር ይፈጸማል። እህታችን ኤደን የደብራችን አገልጋይ ናት። እሺ እሺ። ጥሩ ሰው ይባላል። የእህታችን የኤደን
ወንድም ነው ለደብራችን እህትና ጥሩ ሰው ትባላለች። ተስላ እዛ ሆና ተስላ ጻድቁ ጨጌ ዮሐንስ ትልቅ ነገር ስላደረጉላቸው ለጨጌ ዮሐንስ 50 ሺህ ብር በማምጣት ይሄ የምታዩት ቆርቆሮ መጠለያው ተሰርቶበታል። ለመጠለያው 50 ሺህ ብር ደግሞ ይሄ የምታዩት ልብስ ምንድነው? የግሪክ የምንድነው? የግሪክ ልክ ልብስ ያልተከፈለ ነበረ። ያ በታቦት በሚይዙት አባት አማካኝነት ተከፍሏል። ወደ አባ መንግስት አብ ነው የምንሄደው። እሺ እሺ ልጄ ባረገዘች በሶስት ወራ ጽንስ ወረደ። ለስድስት ወር የወር አበባ ቀረ። እሺ በአራት ዓመቷ እዚህ መጥቼ ተስዬ ወለደች አይደል? እሺ ወልዳለች። አሁን ልጅቷ ወልዳለች። ወንድ ልጅ ነው የሚሉት። እልል በሉላቸው፣ እልል በሉላቸው። የጣቴን ቀለበት አምጥቼ እሰጣለሁ ብለዋል። የጋብቻ ሰጥተዋል፣ እዛ ጋር ሰጥተዋል። እልል በሉና እግዚአብሔርን አመስግኑላቸው። የጻድቁ ቃል ኪዳን ጻድቁ ይውላችሁ አድርገውላችሁ ያደርጋሉ። ቀጥታ ጻድቁ ስትነግሯቸው ምስክርነቱን ካልሰጣችሁ ግን ቃል ኪዳናቸው ላለ በሽታ ከሆነ መልሶ በሽታው ይዛቸዋል። የቃል ኪዳኑ ላይ ያለው ነው። ያገኛችሁት ነገር ደግሞ መልሳችሁ ታጣላችሁ። በወረቀት ላኩ። ካልተናገርን አበሳው እኛ ላይ ነው የሚመጣው። እነዚህን ሁሉ ተአምራት በአንድ ላይ ሰብስበን ነው ያቀረብንላችሁ። ሰዓቱ ስንት ነው? በዝማሬ ጻድቁን እናመሰግናለን። እናታችን ወለተ ማርያም እማሆይ ይባላሉ። እማሆይ እኚህ እናት ይህን ቤተ ክርስቲያን እያሰሩ ከልጆቻቸው ከውጭ እያመጡ አዲስ አበባ ውስጥ እየለመኑ አሁን ብዙ ይህን ሁሉ ስራ ያሰሩ የቤተ ክርስቲያኒቱን ምንጣፍ ያስነጠፉ ኮርኒሱን ያሰሩ እናት ወለተ ማርያም ይባላሉ። በየቀኑ ሲመጡ 10,000 15,000 ይዘው ይመጣሉ። ዛሬ ደግሞ ከልጆቻቸው ሰብስበው 13,000 አንጥተዋል። እማሆይን አመስግኑልን፣ አንድ ጊዜ አመስግኑልን። በእውነቱ በእድሜ በጸጋ ይጠብቅልን። የዘመኑ ክርስቶስ ሰምራ ናቸው። እግዚአብሔር የአገልግሎት ዘመናቸውን ይባርክልን። ወደ ዘማሪ ፍስሐ አባ አንተን ያለ ሁሉ ዳነ፣ አባ አንተን ያለ ሁሉ ዳነ። እጨጌ ዮሐንስ አቡነ ዮሐንስ ዳንን ባጠፈው ስር አባ አንተን ያለ ሁሉ ዳነ፣ አባ አንተን ያለ ሁሉ ዳነ። እጨጌ እጨጌ ዮሐንስ አቡነ አቡነ ዮሐንስ ዳንን ባጠፈው ስር ምድርና ሰማዩ ስላንተ ያወራል። ትንሹም ትልቁም በጸበል ድኗል። በዛፎቹ መሃል የሚወርደው ጅረት ዮሐንስ እጨጌ የሚል ስም አለበት። አባ አንተን ያለ ሁሉ ዳነ፣ አባ አንተን ያለ ሁሉ ዳነ። እጨጌ እጨጌ ዮሐንስ አቡነ ዳንን ባንተ ፈውስ እልልታ ለጻድቁ አንድም ሰው አልመጣም ያለ አንዳች ጉድለት፣ አንድም ሰው አልቀረም ፈውስ ጎድሎበት። ሁሉም ሰው አመስጋኝ፣ ሁሉም ሰው ዘማሪ ስለ ጨጌ ዮሐንስ በሄደበት አውሪ። አባ አንተን ያለ ሁሉ ዳነ፣ አባ አንተን ያለ ሁሉ ዳነ። እጨጌ ዮሐንስ አቡነ ዮሐንስ ዳንን ባንተ ፈውስ ብፁዕ ዲላስ ሆር እምነ ጽዮን በሰው ልጅ አምሳያ ወለዱ ብርሃን በኢየሩሳሌም በመንደር ሳሬራ እጨጌ ዮሐንስ ለአምላክ ተሰራ። አባ አንተን ያለ ሁሉ ዳነ፣ አባ አንተን ያለ ሁሉ ዳነ። እጨጌ ዮሐንስ አቡነ ዮሐንስ ዳንን ባንተ ፈውስ
በመስቀል መቋሚያው በጸበል በእምነቱ ከደጅ የመጣ ድኖ ገባ ቤቱ። ከንግዲህ ጠላቴ ወደ እኔ አትምጣ፣ አባት አግኝቻለሁ ከጭንቄ የሚያወጣ። አባ አንተን ያለ ሁሉ ዳነ፣ አባ አንተን ያለ ሁሉ ዳነ። እጨጌ አቡነ ዮሐንስ ዳንን ባንተ ፈውስ ምድርና ሰማዩ ስላንተ ያወራል። ትንሹም ትልቁም በጸበል ድኗል። በዛፎቹ መሃል የሚወርደው ጅረት ዮሐንስ እጨጌ የሚል ስም አለበት። አባ አንተን ያለ ሁሉ ዳነ፣ አባ አንተን ያለ ሁሉ ዳነ። እጨጌ ዮሐንስ አቡነ ዮሐንስ ዳንል ባንተ ፈውስ ብፁዕ ዲላሶር እምነ ጽዮን በሰው ልጅ አምሳያ ወለዱ ብርሃን በኢየሩሳሌም በመንደር ሳሬራ እጨጌ ዮሐንስ ለአምላክ ተሰራ። አባ አንተን ያለ ሁሉ ዳነ፣ አባ አንተን ያለ ሁሉ ዳነ። እጨጌ አቡነ ዮሐንስ ዳንን ባንተ ፈውስ እጨጌ እጨጌ ዮሐንስ አቡነ ዮሐንስ ዳንን ባንተ ፈውስ እጨጌ ድገሙት እጨጌ ዮሐንስ እንኳን አደረሳችሁ። እስቲ የደረሳችሁ እግዚአብሔርን ከፍ አድርጋችሁ አመስግኑ። ሞቅ አድርጉት ሁላችሁ። ምስጋና ለእግዚአብሔር፣ ምስጋና ለአቡነ እጨጌ ዮሐንስ፣ ምስጋና ለቅድስት አርሴማ። እግዚአብሔር የተመሰገነ ይሁን። ከሩቅም እኔ አጭር ነገር ወደ ላይ አድርጉት፣ እዚህ ወደ ላይ አጭር መልእክት ለመናገር ነው። መጋቢ ሐዲስ ነቃ ጥበብ የሚገባውን ትምህርት አስተምረውናል። ደግሞ መልአከ መንክራት ጥሩ አድርገው የሚገባውን ነገር አዎ ለእግዚአብሔር መደረግ ያለበትን ነገር እንድታደርጉ ነግረዋችኋል። እኔ አንድ ነገር ልበልና ላብቃ። ወደ ቅዳሴው እንድንሄድ የቅዱሳን መታሰቢያ በሉ። የቅዱሳን መታሰቢያ ለበረከት ነው። የቅዱሳን መታሰቢያ ድምፃችሁን ከፍ አድርጉና የቅዱሳን መታሰቢያ ለበረከት ነው። መጽሐፈ ምሳሌ ምዕራፍ 10 ቁጥር 7 መጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ ይህንን ኃይለ ቃል ታገኛላችሁ። አሁን ሁላችሁ የመጣችሁት ለበረከት ስለሆነ እንኳን ደስ አላችሁ። ክብር ለመድኃኔዓለም ይሁን። አባታችን ጻድቁ አቡነ እጨጌ ዮሐንስ ከእስራኤል ወደ ኢትዮጵያ የመጡ ታላቅ ጻድቅ ናቸው። ደስ ይበላችሁ። እግዚአብሔር ይመስገን። እኚህ ጻድቅ አባት አዎ በ500 ዘመናቸው 500 ዓመት ኖረው ዛሬ ያረፉበት ወደ እረፍት የተጠሩበት ነው። ደስ ይበላችሁ። እግዚአብሔር ይመስገን። ታዲያ እግዚአብሔር አዎ እንደተናገረው በራእየ ዮሐንስ ምዕራፍ 14 ቁጥር 13 ላይ እነሆ እንዲህ ይላል። አዎ ጻድቃን ያርፉ ዘንድ
ለዘላለም በሉ። እስቲ ሁላችሁም አብረን እንበለው፣ ለዘላለም በሉ። ለዘላለም ያርፉ ዘንድ ስራቸው ይከተላቸዋል ይላል። ክብር ለመድኃኒዓለም ይሁን። 500 ዘመን የጽድቅ ስራ የሰሩ መልካም ያደረጉ 500 ዘመን እግዚአብሔርን ደስ አሰኝተው ዛሬ ሐምሌ 29 ቀን ያረፉት ታላቁ ጻድቅ አቡነ እጨጌ ዮሐንስ ቃል ኪዳን ተቀብለዋል። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። የካቲት 28 ቀን የተጸነሱበት ሲሆን የህዳር 28 ደግሞ የተወለዱበት ዕለት ነው። ዛሬ ሐምሌ 29 ቀን ደግሞ ከዚህ ዓለም ወደማያልፈው ዓለም ያረፉበት ነው። ስለዚህ በረከታቸው በሁላችን ላይ ይደርብን። የጻድቅ መታሰቢያ ለበረከት ነው። አባታችን አቡነ እጨጌ ዮሐንስ በዚች ዕለት ታላቅ ቃል ኪዳን ተቀብለዋል። አዎ ጌታ ኢየሱስ ክርስቶስ ከቅዱሳን መላእክት ጋር ከቅድስት ድንግል ማርያም ከእናቱ ጋር መጣ ይላል። ክብር ለመድኃኒዓለም ይሁን። ልብ በሉ፣ እመቤታችን ቅድስት ድንግል ማርያም አቡነ እጨጌ ዮሐንስን በተወለደ በአምስት ዓመቱ ጡቷን አጥብታ እንደ ልጇ ባረካቸዋለች። ደስ ይበላችሁ። እግዚአብሔር ይመስገን። ልጄ እጨጌ ዮሐንስ እነሆ ባርኬሃለሁ፣ እንደ ልጄም ጡቴን አጥብቼሃለሁ፣ ለዘላለምም ከእኔ ጋር ከልጆችህ ጋር ትኖራለህ ብላቸው ነበር። ገና የአምስት ዓመት ሕፃን ሆነው። ክብር ለመድኃኒዓለም ይሁን። እናቴ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ከወደድሽኝ፣ ካቀፍሽኝ፣ ጡትሽን ካጠባሽኝ ካንቺ አትለይኝ፣ አልመለስም፣ ካንቺም አልለይም፣ ከዚህ በኋላ ወደ ሥጋ ሕይወቴ አትመልሽኝ ብለዋት ነበር። ድንግል ማርያም እንዲህ አለቻቸው፣ ልጄ ገና ብዙ ሥራ አለብህ፣ ብዙ አገልግሎት አለብህ። ገና በዚህ ዓለም ላይ 500 ዘመን ትኖራለህ አለቻቸው። ክብር ለመድኃኒዓለም። ይህ ቃል የተነገራቸው አዎ ገና የአምስት ዓመት ሕፃን ሆነው ወላዲተ አምላክ የነገረቻቸው ቃል ነው። 500 ዘመን ትኖራለህ። ገና ሲጸነስም እድሜው ረጅም የሆነ ለዓለም የሚያበራ ለዓለም ፀሐይ የሆነ ወንድ ልጅ ተወልጃለሽ ብሎ ቅዱስ ገብርኤል ለእናታቸው ነግሯት ነበር። ክብር ለመድኃኒዓለም ይሁን። ቅዱስ ገብርኤል ገና ሳይጸነስ ረጅም ዘመን እንደሚኖር አዎ እንደ ፀሐይ የሚያበራ ለዓለም ብርሃን የሚሆን ወንድ ልጅ እንደምትወልድ ቅዱስ ገብርኤል ነው ያበሰራት። ክብር ለመድኃኒዓለም ይሁን ለእናቱ ለእምነ ጽዮን። ከዚህ በኋላ ደግሞ በአምስት ዓመት ጡቷን አጥብታ 500 ዘመን ትኖራለ፣ ብዙ ነፍሶችን ታድናለ፣ ብዙ ሥራም ትሰራለ፣ ከጠረፍ ጠረፍ ስምህ የሚጠራበት ገል ይጻፍልሃል ብላ እመቤታችን ነግራቸው ነበር። ክብር ለመድኃኒዓለም ይሁን። ይህንን 500 ዘመን 500 ዘመን ኖረው ከእግዚአብሔር ጋር እየተነጋገሩ ከእግዚአብሔር ጋር እየተነጋገሩ ታምራትን እያደረጉ ድንቅ ሥራ እየሰሩ 500 ዘመን ሲሞላ ዛሬ ቅድም እንደነገርኳችሁ ሐምሌ 29 ቀን እረፍታቸው ደረሰ። እረፍታቸው ሲደርስ አምላካቸው መድኃኒታቸው መድኃኒታችን አምላካችን ኢየሱስ ክርስቶስ ከቅዱሳን መላእክት ከቅዱሳን ሰዎች ከቅዱሳን አባቶቻችን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት
ድንግል ማርያምን አስከትሎ ጌታ ኢየሱስ ክርስቶስ በዚህች ዕለት ወደ አባታችን ወደ አቡነ እጨጌ ዮሐንስ መጣ ይላል። ክብር ለመድኃኔዓለም ገላቸው ማለት ነው። እናም አምላኬ ፈጣሪዬ ኢየሱስ ክርስቶስ ወይ አሉት። የመጀመሪያው ጥያቄ ነው። ጌታዬ አምላኬ ኢየሱስ ክርስቶስ ወይ? አዎ አዎ፣ እኔ በዘመኔ ሁሉ አዎ አገልግዬህ ከሆነ ደስ አሰኝቼህ ከሆነ የኔንና የሕዝብህን ኃጢአት ይቅር በላሉት ይላል። ክብር ለመድኃኔዓለም። አዎ የኔንና የሕዝቡን ኃጢአት ይቅር በል ብለው ሲለምኑት፣ አዎ አንተን ብቻ አይደለም ስምህን የጠራውን ዝክሬን ያዘከረውን መታሰቢያውን ያደረገውን እስከ አስር ትውልድ ድረስ እምርልሃለሁ አላቸው። ክብለምለ እስከ አስር ትውልድ ድረስ እምርልሃለሁ ስምህን ጠርቶ መታሰቢያህን ያደረገ ጧፉን፣ ዕጣኑን፣ ዘቢቡን አዎ ያደረገ አዎ ገንዘቡን አዎ እውቀቱን ገድልህን የሰማውን ያሰማውን አዎ እስከ አስር ትውልድ ድረስ እምርልሃለሁ። አዎ አንተን ብቻ አይደለም የአንተን መታሰብ ያደረገውን እስከ አስር ትውልድ ድረስ። ክብር ለመድኃኔዓለም ይሁን። አመስግኑ እግዚአብሔር። እንግዲህ እግዚአብሔር ለወዳጆቹ ቃል ኪዳን ይሰጣል። አዎ ኪዳነ ተከሄድኩ ምስለ ሮያኔ ኖ ከመረጥኩት ጋር ቃል ኪዳኔን አደርጋለሁ እንዳለ በመዝሙር 89 ቁጥር 3 ላይ እግዚአብሔር ከመረጠው ከአቡነ እጨጌ ዮሐንስ ጋር ቃል ኪዳን አደረገ። ዮሐንስ አዎ ቤተ ክርስቲያንን የሰራ ያሰራ አዎ በግልጽ ሳይፈራ ሳያፍር ሳይጨነቅ ባሕረ እሳትን በግልጥ ይለፋላቸው። ክብር ለመድኃኔዓለም ይሁን። አባታችን እጨጌ አቡነ ዮሐንስ በዛሬው ዕለት 9 የብርሃን አክሊል ወረደላቸው። ክብር ለመድኃኔዓለም ይሁን። ከአብ 3 ከወልድ 3 ከመንፈስ ቅዱስ 3 9 የብርሃን አክሊል ወርዶላቸዋል። ደስ ይበላቸው። ክብር ለመድኃኔዓለም። ይህን ክብር በዚች ቀን አቡነ እጨጌ ዮሐንስ ተቀበሉ። ደስ ይበላቸው። ክብር ለመድኃኔዓለም። 9 የብርሃን አክሊል ለንጽህና፣ ለቅድስና፣ ለክብርህ አዎ ይህንን የብርሃን አክሊል ሰጥቻለሁ አላቸው። ክብር ለመድኃኔዓለም ይሁን። አዎ አቡነ እጨጌ ዮሐንስ እጅግ በብርሃን የተሞላ የብርሃን አምድ የተተከለበት ሰፊ አገር አዎ ወሰን ገደብ የሌለው አዎ አዎ ላይን የሚታክት የብርሃን አምድ የተተከለበት ሰፊ አገር የሚመች አገር ለጻድቃን የተሰጠ አገር ጻድቃን የሚወጡት አገር ሰፊ አገር አሳያቸው ይላል። ያን ጊዜ እግዚአብሔር ሆይ እኔ በምን ሥራዬ በምን አቅሜ በምን ችሎታዬ ይህንን ለእኔ ልታደርግልኝ ትችላለህ? አዎ ላንተና ስምህን ለጠሩ ዝክርን ላዘከሩ ቤተ ክርስቲያን ለሠሩ መታሰቢያን ላደረጉ ገድልን ለጻፉ ላጻፉ አዎ ለሰሙ ለእነዚህ ሁሉ ለልጆችህ ይህን አገር ሰጥቻለሁ አላቸው። ክብር ለመድኃኔዓለም ይሁን። አመስግኑ እግዚአብሔር። አዎ አቡነ እጨጌ ዮሐንስ በዚህ ጫካ ውስጥ በዚህ ታሪካዊ ቦታ በዚህ ገዳማቸው ብቻ አይደለም የተሰበሰባችሁት። እነሆ ከአቡነ እጨጌ ዮሐንስ ጋር በመንግሥተ ሰማያት እንሰበሰባለን። ደስ ይበላችሁ። ያ ክብር ይጠብቅሃል ወገኔ። ወደ ኋላ ያልተመለሰ አዎ ወደ ኋላ ያልተመለሰ ሃይማኖትን ያልካደ ሃይማኖቱን ያልቀየረ ማኅተሙን ያልበጠሰ በምግባር በሃይማኖት የጸና አቡነ እጨጌ ዮሐንስ ጋር መንግሥተ ሰማያት ይገባል። ደስ ይበላችሁ። ክብር ለመድኃኔዓለም። አዎ የጻድቃን መታሰቢያ ለበረከት ነው። ይህንንም ነግራችሁ ገድላቸው ብቻ አይደለም አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ይህ ነው። በማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ እንዲህ ይላል የእግዚአብሔር ቃል፣ ወገኖቼ አሁን የነገርኳችሁን ጌታ ኢየሱስ ክርስቶስ ለስለ ጻድቃን የተናገረውን ቃል በቃል አብረን እናነበዋለን። እንዲህ ብሏቸዋል። የማቴዎስ ወንጌል ምዕራፍ 13
ቁጥር 43 እቤታችሁ ገብታችሁ እንድታነቡት እፈልጋለሁ። ስለዚህ እንዲህ ይላል፣ ጻድቃን በሉ፣ ድምጻችሁን ከፍ አድርጋችሁ ጻድቃን በሉ፣ ጻድቃን በአባታቸው መንግስት እንደ ፀሐይ አብርተው ይኖራሉ ይላል። ክብር ለመድኃኔዓለም። እንደ ፀሐይ አብርተው ይኖራሉ። ስለዚህ ነው ገርል ማለት ስራ ማለት ነው። ገርል የሌለው ስራ የሌለው ገርል ሊጻፍለት አይችልም። ገርል ማለት ስራ ነው። ገርል ማለት ጾም ነው። ገርል ማለት ጸሎት ነው። ገርል ማለት ስግደት ነው። ገርል ማለት ምጽዋት ነው። ገርል ማለት ስጦታ ነው። አሁን እዚህ ቦታ የሰጣችሁት ስጦታ ለአቡነ እጨጌ ዮሐንስ በሳቸው በተሰየመው ቤተ ክርስቲያን ብሰጡም እግዚአብሔር ግን እናንተን ባርኳል። ክብር ለመድኃኔዓለም። የሰጣችሁትን ስጦታ እግዚአብሔር ተቀብሏል ማለት ነው። ስለዚህ አቡነ እጨጌ ዮሐንስ ሲጸልዩ እጃቸውን ሲያነሱ እኖ ሰባቱ ሰማያት ይከፈትላቸዋል ይላል። ክብር ለመድኃኔዓለም። አዎ አዎ፣ ጸርሁ ጻድቃን እግዚአብሔር ሰሞሙ፣ ጻድቃን ጮሁ እግዚአብሔር ሰማቸው ይላል። ክብር ለመድኃኔዓለም ይሁን። የአቡነ እጨጌ ዮሐንስ ጸሎት ወደ ሰማይ ይደርሳል ይላል፣ ወደ እግዚአብሔር ይደርሳል ይላል። ቅዱስ ጴጥሮስ እንደነገረን እነሆ እግዚአብሔር አምላካችን ኢየሱስ ክርስቶስ አዎ አዎ ጆሮቹ አይኖቹ ወደ ጻድቃን ጸሎት ነው ይላል። ወደ ጻድቃን ጸሎት ነው። አዎ እግዚአብሔር አምላካችን ለጻድቃን ጆሮአቸው ጆሮ ይከፈታል ይላል። ስለዚህ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ ሁላችሁም ዛሬ በዚህ ስፍራ የተሰበሰባችሁ የአባታችን የአቡነ እጨጌ ዮሐንስ ረድኤት በረከት ቃል ኪዳናቸው ይደርባችሁ። ወድቃችሁ ተነስታችሁ ዳገቱን ወጣችሁ ቁልቁለት ወርዳችሁ በዚህ ቦታ አዎ እግዚአብሔር ጠርቷችሁ በፈቃዱ የተሰበሰባችሁ አቡነ እጨጌ ዮሐንስ ሁላችሁንም ይህ ዝናብ ዛሬ የዘነበባችሁ ከላይ ከታችም ጭቃ የነካችሁ ከላይም ዝናብ የዘነበባችሁ በዚህ ዛፉ እንጥፍጣፊ የደረሳችሁ ጠበል ያድርግላችሁ፣ ፈውስ ያድርግላችሁ፣ መድኃኒት ያድርግላችሁ፣ አይናችሁን ያብራላችሁ፣ ጎባጣውን ያቅናልን፣ ሰባሪያውን ይጠግንልን፣ የሞተውን ያስነሳልን፣ ለንስሐ ያብቃልን። ይህ ጭቃ፣ ይህ ዝናብ፣ ይህ ጥላ፣ ይህ ሁሉ መድኃኒት ፈውስ ያደርግልን። አባታችን አቡነ እጨጌ ዮሐንስ በፈቃዳቸው በብፁዕ አባታችን በአቡነ ዮናስ አማካኝነት በዚህ ስፍራ መጥተው ይህ ገዳም እንዲገደምላቸው የፈቀደ እግዚአብሔር ክብር ለሱ ይሁን። አመስግኑት እግዚአብሔር። ከፍ አድርጋችሁ እግዚአብሔርን አመስግኑ። ስለዚህ እንግዲህ እኔ የነገርኳችሁ የተቀበሉትን ቃል ኪዳን ነው። በትንሽ ደቂቃ ውስጥ ብዙ ነገር መናገር አይቻልም። የቅዳሴው ሰዓት ስለደረሰ እዚሁ ላይ ይበቃል።